ሰላም እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የእንቁላል ሶስ ነው ወይም የእንቁላል ሳልሳ ነው ይዤላችሁ የመጣሁት። እንዴት ነው የምሰራው የሚለውን ነገር አብረን እናያለን። አብራችሁ ነው። የእንቁላል ሳልሳዬን ለመስራት የሚያስፈልገኝ ግብአት ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ እንቁላል፣ የቲማቲም ድልህ፣ በርበሬ፣ ቅቤ፣ መከለሻ፣ ጨው እና ዘይት ናቸው። ወደ ስራዬ ስገባ እሳቴን ለኩሻለሁ እዚህ ጋር። ከዛም ጥቂት ዘይት አደርጋለሁ። ዘይቴ እስከሚግል ድረስ እኔ ሽንኩርቴን እከትፋለሁ። ሽንኩርታችንን ደቀቅ አድርገን ነው የምንከትፈው፣ ምክንያቱም ሳልሳችን እንዲለደልድልን ስለምንፈልግ በጣም እንዲበስል ስለምንፈልግ ሽንኩርቱ ለዛ እንድናግዘው ደቀቅ እናደርገዋለን። ከዛም እንዲህ በዛ ያለ ሽንኩርት ከከተፍን በኋላ ዘይታችን ሲግል እንጨምራለን። እስከሚጠበስልኝ ነጭ ሽንኩርት ያዘጋጃለሁ። እሱንም በደቃቁ ከትፋለሁ። ከፈለጋችሁ እናንተ መጨፍለቅም መፍጨት ትችላላችሁ። ከዛም ሽንኩርቴን እንደዚህ ሲጠበስልኝ ነጭ ሽንኩርቴን ወስጄ እጨምራለሁ። እንደገና ነጭ ሽንኩርቴንም አብሬ ትንሽ ጥብስ አድርገዋለሁ። ከዛም ነጭ ሽንኩርቴ ትንሽ እንዲከተቁላላ በኋላ ቲማቲሜን እንደዚህ እጨምራለሁ። ከቲማቲሜ ጋርም አንድ ላይ አብሬ አበስለዋለሁ ወይም እጠብሰዋለሁ። ከዛም ቲማቲሜን ከጨረስኩ በኋላ ካቁላላው በኋላ በርበሬ እጨምራለሁ። ወዲያውኑም ድልሄን እጨምራለሁ፣ የቲማቲም ድልሄን። ምንም ውሃ ሳንጨምር ትንሽ ጠበስ ጠበስ እናደርገዋለን። አጠገቡ ቆመን ሳንከድን ማለት ነው። ምክንያቱም ድል ስላለ በጣም በቶሎ ነው የሚያራው። እሱ እንዳይከሰት እንደዚህ እንጠብሰዋለን። ከዛም አጠገቡ እንግዲህ ቆመን በደንብ ካቁላላን በኋላ በዘይቱ እዚህ ጋር የሞቀ ውሃ አለኝ ጠብ እያደረኩኝ በሱ አቁላላለሁ ማለት ነው። በውሃዬ ጠብ እያደረኩኝ ማቁላላት ነው። ከዛም እንደዚህ በቀስ ባለ ሰዓት አቁላልተን በቃው ብለን ስናስብ ውሃችንን እንከልሳለን። ሽንኩርታችን ሲማሟልን ማለት ነው። ሲቁላላ ያው ሲታሽ ሽንኩርቱ እየበሰለ ሲሄድ ወደ ክሬም ይሆናል። የዛን ጊዜ እንደዚህ ውሃችንን እንከልሳለን። ከዛ ደግሞ ስትንተከተክልን
አሁን ሁሉ ነገር እናስተካክላለን። ጨውን፣ ቅመማችንን፣ መከለሻዬን እንደዚህ ጨምራለሁ። ቅቤን እንደዚህ ጨምራለሁ። እንደዚህ ስልስ ወጣል ማለት ነው። ከዛ ወደ እንቁላል ስልስ ለመቀየር እንቁላላችንን መጨመር ይጠበቅብናል። ከዛም በመቀጠል ምን እንደምናደርገው እዚህ ጋር አምጥቻለሁ አንድ ትንሽዬ ምንድነው ሳህን እሱ ላይ እናጣራና ንጹህ ነው ንጹህ አይደለም የሚለውን ነገር ከዛ ወደዚህ እንገለብጣለን። ከዛ የሚቀጥለውንም እናየዋለን። ምንም የለም እንጨምራለን። 5 እንቁላል ነው ያዘጋጀሁት። 5ቱንም እንቁላል በተመሳሳይ ሂደት ማድረግ ነው። ምንም ቀይ የተጻፈበት ብንገዛም አይታወቅም። አንዳንድ ጊዜ እኔ አጋጥሞኝ አያውቅም፣ ግን ሁሉ ጊዜ እንደዚህ ያደርጋለሁ። ብዙ ጊዜ ትንሽ እንቁላል ካልሆነ እንደዚህ 5 6 የምጨምር ከሆነ በዚህ አይነት ዘዴ የምጠቀመው። ከዛም በደንብ አድርገን ነጩንና ቢጫውን የእንቁላል ክፍል እናዋሃዳለን። ይሄው እንደምታዩት ቢጫውንና ነጩን አዋሃጃለሁ ማለት ነው። ምክንያቱም ወጤ ውስጥ ሳልሳው ስጨምረው ለብቻው ነጩ ለብቻው ቢጫ ሆኖ እንዳይቀመጥ። ከዛ የማደርገው እንደመሰላችሁ ሳቴን ቀንስና ቀስ አረጋዋለሁ ሳቴን። ከዛ በኋላ በደንብ ነው ቀስ የምታረጉት። ተጨራለ እንግዲህ ተከተከመን ነበር እየወረደ መጣ። ከዛ እንቁላላችሁን እየጨመራችሁ ቶሎ ቶሎ በጣም ማማሰል ይጠበቅባችኋል። ጓጓላ ሆኖ እንዳይቀመጥባችሁ ማለት ነው። እንደ እንቁላል ጥብስ እንዳይሆንባችሁ። ከዛ እንቁላሌ መዋሃዱን ሳቅ ትንሽ እሳቱን ጨምሬ ትንሽ እንዲተከተክ አደርገዋለሁ። ከዛም በዚህ መልኩ ሲንተከተክልኝ እንግዲህ በቅቷል ማለት ነው። ወዲያውኑ እሳቴን አጠፋዋለሁ። የእንቁላል ሰልሳዬ በዚህ ተጠናቀቀ ማለት ነው። ጨውን ቀምሻለሁ። ቅመሙ ሁሉም ነገር ቆንጆ ነው ያለው። በቃ ጨረስን። ከዛ እኔ ደግሞ እንደዚህ ለገበታ አቀርበዋለሁ። ዋው ሽታው በጣም አሪፍ ነው። እስቲ እንቅመሰው። እስቲ ዋው ታይቷል እንደሚያምር። በጣም ቆንጆ ነው። እንደምስላችሁ ያው በበርበሬ ተቆላልቶ በቲማቲም ሳልሳ ተደርጎ መቼም የተሰራ ምግብ ለኛ የምንድነው ለኛ ለምንወደው ጣም ቅርብ ስለሆነ እርግጥ ነው ያው ቆንጆ ወጥ ነው። ነገር ግን ቲማቲም የእንቁላል ሳልሳ ስትሰሩ መመዘኛው ሊሆን የሚችለው አፋችሁ ላይ ትልልቅ ቁራጭ እንቁላል አለማግኘታችሁ፣ በመቀጠል ደግሞ ወጡ ሲሰራ እንደዚህ
በሳልሳ የታጀበ መሆን መቻል አለበት። አሁን አንዳንድ ጊዜ ሽንኩርት ተሰርቶ እንቁላሉን ብቻ የምትጨምሩት ከሆነ በደንብ ሽንኩርቱ ክሬም እስከሚሆን ድረስ ካልታሸ በስተቀር አፋችሁ ላይ ይሄ ክሬም ያለው ነገር ይጠፋና ሽንኩርቱ ምን ይባላል እንቁላሉ ላይ አብሮ ይሆንና ውሃ ነገር አለው ስትበሉት እንቁላሉ ለብቻው የሆነ ውሃ ነገር እንደማረቅ አይነት ነገር አፋችሁ ታገኛችሁ። ትልቁ ነገር ክሬም አፋችሁ ውስጥ ክሬም ማግኘት መቻል አለባችሁ። ስለዚህ በጣም ቆንጆ ነው የሆነው። እኔ ሰራሁት በዚህ መልኩ እንግዲህ ቀላል ነው። በርግጥ ምንም የሚያስቸግር ነገር የለውም። ግን እንቁላሉን ስትጨምሩ በቃ ትልቁ ዘዴ እሳቱን ቀስ አድርጋችሁ በጣም በቶሎ ማማሰል አለባችሁ። በቃ እንደዚህ ቁራጭ ሆኖ ተቆራርጦ እንዳይቀመጥ ማለት ነው። እንደምታዩኝ እየበላ ነው። በጣም ይጣፍጣል። ስሩት፣ ቀላል ነው። የተዋጣለት ቆንጆ የእንቁላል ወጥ ለመስራት የምትፈልጉ ከሆነ ወይም የእንቁላል ሳልሳ መስራት የምትፈልጉ ከሆነ የምታደርጉት ነገር እሳታችሁን ትቀንሳላችሁ። ከዛ በፍጥነት ታማስላላችሁ። ያንን ካደረጋችሁ በጣም ቆንጆ የሚጣፍጥ እንቁላል ሳልሳ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። አይታችኋል። እኔ እንደሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። ለፈጣን ደግሞ ለፍጥነት ትሆናለች። በጣም አሪፍ ናት። በተረፈ አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ ቻናሌ ቤተሰብ ሁኑ። ደግሞ ተመምጫን ኦል ምትሏን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። እንቁላል ሳልሳዬን ከወዳችሁ ላይክ ማድረጋችሁን አትርሱ። አስተያየታችሁን ስጡኝ፣ አነባለሁ፣ እመልሳለሁ። ሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።